ሰላም ጤና ይስጥልኝ ውድ የደቡብ ሜድ ቤተሰቦችና ተከታታዮች፣ ዛሬ የአንጀት ጤናን እንመለከታለን። ለመሆኑ ስለ ትርፍ አንጀት ምን ያህል መረጃ አሉት? ዛሬ የትርፍ አንጀት መንስኤዎችን፣ ምልክቶችን፣ ኮምፕሊኬሽን እንዲሁም ደግሞ ህክምናዎችን እንመለከታለን። ቀላል የሆድ ህመም በድንገት ወደ ሕይወትን ወደ አስጊ አደጋ ሊያመራ ስለሚችሉና ብዙዎች ወደ አይሲዩ ሊመራቸው የሚችሉና አስጊ የሆድ ህመምን እንመለከታለን። ዛሬ የትርፍ አንጀት ምን እንደሆነ፣ መንስኤዎቹን፣ ማስጠንቀቂያ ምልክቶችንና እንዴት መታከም እንደሚችል እንዴት መለየት እንደምንችል እንመለከታለን። የደቡብ ሜድ ነው። ውስብስብ የሕክምና ርዕሶችን ወደ ተግባራዊ ምክር የምንከፋፍልበት። እኔ እንደተለመደው ስለ ጤናችሁ አዘጋጅ ሐኪም ደቡብ ነኝ። ከሁሉ በፊት እንደተለመደው ደቡብ ሜድን ሰብስክራይብ፣ ሼር ማድረግ እንዳይረሳ እያልን ስንቀጥል በቁጥር 1 ላይ የምናገኘው ትርፍ አንጀት ወይም ደግሞ አፔንዲክስ ምንድነው ከሚለውን እንግሳ። እንግዲህ ስለ ትርፍ አንጀት ወይም ደግሞ ስለ አፔንዲክስ ስናወራ የሆድ እብጠት፣ ይህ በሆድ እብጠት ሲሆን ከሆድ የታችኛው የቀኝ በኩል ካለው ትልቁ አንጀት ጋር ተያይዞ የሚገኘው ትንሽ የጣት ቅርጽ ያለው ከረጢት ማለት ነው። እንግዲህ ስለ አፔንዲክስ ስናወራ የአፔንዲክስ ዋነኛው መነሻ የአፔንዲክስ መዘጋት ወይም መበከል፣ ይህም የመምገል ወይም ደግሞ በመግል መሞላት በፍጥነት ካልተከመ ሊፈነዳ ይችላል። የትርፍ አንጀት በዓለም ዙሪያ በተለይም ከ10 እስከ 30 ዓመት በዕድሜ ላሉ ወጣቶች በጣም ከተለመዱ የቀዶ ጥገናና ድንገተኛ ቀዶ ጥገናን ከሚያስከትሉት ውስጥ ቁጥር 1 ነው። የትርፍ አንጀት በሽታ በምን ምክንያት ይከሰታል የሚለውን በቁጥር 2 ላይ እንመልከት። እንግዲህ የትርፍ አንጀትን ከሚያስከትሉና ከሚያስነሱ መንስኤዎች መካከል የትርፍ አንጀት በሽታ አብዛኛውን ጊዜ የሚከሰተው በአፔንዲክስ ሲዘጋ ነው። ዋነኛው የተለመዱ መንስኤዎች የሚከተሉትን ያካትታል። የመጀመሪያው የፎክሊት ወይም ደግሞ የፎካሊት ጠንካራ የሰገራ መዘጋት የሚከሰትና ዋነኛ የተለመደ ኮመን ከሚባሉት ውስጥ ነው። ሁለተኛው በአንጀት ውስጥ የሚገኙት ባክቴሪያዎች ወይም ደግሞ በኢንፌክሽን የሊምፍ ቲሹዎችን መጉዳት በሚያደርሱበት ጊዜ የሚከሰት ነው። ሶስተኛው የአንጀት ትሎች ወይም ደግሞ የጸረ ጥገኛ ትላትሎች ወይም ደግሞ ታፖርም የሚባሉት ወይም ደግሞ የኮሶ ትሎች ሊያስከትሉት ይችላሉ፣ ኮምፕሊኬት ሲያደርጉ ማለት ነው። በአራተኛ ደረጃ እጢዎች እድገት፣ ያልተለመዱ የውስጥ የሆድ ዕቃችን ላይ የሚፈጠሩ የእጢዎች እድገትን ሊያስከትሉት ይችላሉ። እንግዲህ የአፔንዲክስ ሲታገዱ ወይም ደግሞ የባክቴሪያዎች ክምችት ይፈጠራል። ይህ የባክቴሪያዎች ክምችት እብጠትን አስከትሎ ይመጣል። የእብጠት ደግሞ መግልን አስከትሎ ይመጣል። የመግሉ መብዛት ግፊትን አስከትሎ ስለሚመጣ በዚህም የተነሳ ካልታከምንና በሰርጀሪ ካልወጣ ለትርፍ አንጀት ማበጥና መፈንዳትን አስከትሎ ሊመጣ ይችላል። የዋነኛው ኮምፕሊኬሽን ነው ማለት ነው። ምልክቶችና የመጀመሪያ ምልክቶችን እንመልከት። የመጀመሪያው ምልክት እምብርት ላይ ህመም፣ ከእምብርት ራዲየት የሚያደርግና ወደ ቀኛችን የሚዞር አይነት ወደ ታች የቀኝ ክፍላችን የሚዞር የሆድ መወጠር ወይም ደግሞ የሆድ እንደ መርፌ የመወጋት ወይም ደግሞ በስለት የሚወጋት ያህል የመሰማት የመጀመሪያ ምልክቶች ሊሆኑ ይችላሉ። በመቀጠልም ማቅለሽለሽ ወይም ደግሞ ትኩሳትና ትኩሳትን አስከትሎ ሊመጣ ይችላል። በአራተኛ ደረጃ ደግሞ ዋነኛ ምልክቱ ወይም ደግሞ የክላሲካል ምልክቶችን እንመለከት። እንግዲህ ስለ ትርፍ አንጀት ስናወራ ህመሙ ከእምብርት የታችኛው ቀኝ ሆድ የሚንቀሳቀስ አይነት ስለታማ ህመምን አስከትሎ ሊመጣ ይችላል። ሲቀጥል ሲቆይ ደግሞ ከፍተኛ ትኩሳት፣ ከባድ የሆነ ህመም እንዲሁም ደግሞ ለእግር መራመድ ማቃትና ሲስል ሆዳችን ስንስል የመታመም ህመምን ወይም ደግሞ በምናስልበት ጊዜ የሆድ ቁርጠትን ሊያስከትልና የሆድ እብጠት ሊሰማን ይችላል። ይህም የሆድ ድርቀትን ወይም ደግሞ ተቅማጥን አስከትሎ ሊመጣ ይችላል። ይህም ያልተለመደ ምልክቶቹ ናቸው ማለት ነው። እንግዲህ እነዚህ ምልክቶች ካልታከሙ ወደ ውስብስብ እና አደገኛ ምልክቶች ሊያመሩ ይችላሉ። በአምስተኛ ደረጃ ደግሞ ውስብስቦችና አደገኛ ምልክቶችን እንመልከት። እንግዲህ የትርፍ አንጀት በሽታ ችላ ከተባለ የአፔንዲክስ ሊፈነዳና እንዲሁም ደግሞ ወደ ወዳችን ሊሰራጭ ይችላል። ይህም የሚከተሉትን 3 መንስኤዎችን ወይም ደግሞ 3 ጉዳቶችን አስከትሎ ሊመጣ ይችላል። የመጀመሪያው የፐርቶናይተስ ወይም ደግሞ የሆድ ሽፋን ኢንፌክሽንን አስከትሎ ሊመጣ ይችላል። እንግዲህ ስለ አፔንዲክስ ስናወራ አፔንዲክስ ሲፈነዳ ባክቴሪያዎች ወደ ሆዳችን ውስጥ መሰራጨት ይጀምራሉ ማለት ነው። ይህም የአፔንዲክስ የሚያስከትላቸው የውስጥ የሆዳችን ሽፋን ላይ ከባድ ለሕይወታችን አስጊ የሆነ ኢንፌክሽን ነው። እንግዲህ
ፐርቶናይተስ ደግሞ ምን አይነት ምልክቶች ይኖሩታል ሲባል ከባድ የማያቋርጥ የሆድ ህመም፣ ጠንከር የሆዳችን መጠንከርና ያበጠ የሚመስል ከፍተኛ ትኩሳትና ማቅለሽለሽ ወይም ደግሞ ትውከትን አስከትሎ ሊመጣ ይችላል። ወይም በህመሙ ምክንያት ደግሞ መንቀሳቀስ ሊያቅተን ይችላል፣ እግራችን ማንሳት ሊያቅተን ይችላል። ሁለተኛው የትርፍ አንጀት ወይም ደግሞ የትርፍ አንጀት አስከትሎ የሚመጣው ኮምፕሊኬሽን ማለት ነው የአሳይተስ ነው። ወይም ደግሞ የአሳይተስ አስከትሎ ይመጣል ሲባል የአፔንዲክሱ የመግል መሰብሰብ አንዳንድ ቦታዎች ላይ የአንጀታችን ክፍሎች ላይ ትልቅ ኢንፌክሽን አስከትሎ ሊመጣ ይችላል። ይህም የሚከተሉትን ምልክቶች የማያቋርጥ የሆድ ህመም፣ የማይጠፋ ትኩሳት፣ የታችኛው የቀኝ ሆዳችን ላይ የከፍተኛ የሆነ ስለታማ ህመም፣ ድካም ማለትና እንዲሁም ደግሞ ለመንቀሳቀስ ማቃት ነው። ሶስተኛው ደግሞ በደም ውስጥ ኢንፌክሽኖችን ወደ ደም ስሮች መሰራጨትና ኢንፌክሽኖችን አስከትሎ ሊመጣ ይችላል። ይህም የባክቴሪያዎች ወደ ደም ውስጥ ሲገኑ ሲሰራጩ ሰውነት የሴፕሲስን ይዞ ይመጣል ማለት። ሴፕሲስ ደግሞ ብዙውን ጊዜ ከፍተኛ የአካል ክፍሎችን ሊጎዳ ይችላል። ይህ ከፍተኛ የሆነ የደም ስሮች ስርጭት የደም ስሮች ብክለትን ያስከትላል ማለት ነው። በጣም ከፍተኛ የሆነ ወይም ደግሞ በጣም ዝቅተኛ የሆነ የሰውነት ሙቀት ይኖረናል። ፈጣን ልብ ምት፣ ፈጣን የመተንፈስ ማቃት፣ እንዲሁም ደግሞ ከላይ መተንፈስ፣ ግራ መጋባት፣ ንቃተ ህሊና ማጣት፣ ዝቅተኛ ደም ግፊት ወይም ደግሞ ድንጋጤ የሚባለው ነው። የሽንትን መቆጣጠር ማቃትን ሊያስከትሎ ሊመጣ ይችላል። አስጊ ከሆነ ወደ አይሲዩ እንክብካቤ ወይም ደግሞ አይቪ ወይም ደግሞ የግሉኮስን ሊያስፈልገን ይችላል። እዚህ ደረጃ ላይ ከደረስን ስድስተኛ የምርመራና የሕክምና ሂደቱ ምን ይመስላል ሲባል የሆድ ምርመራ፣ የደም ምርመራ፣ ከፍተኛ የነጭ ደም ሴሎች ልንመለከት እንችላለን። እንዲሁም ደግሞ የአልትራሳውንድ ወይም ደግሞ የሲቲ ቅኝት ሊያስፈልገን ይችላል። ሰባተኛው የሕክምናዎች ምን ይመስላል ሲባል በሶስት አይነት መንገድ ሕክምናውን ማካሄድ ይቻላል። የመጀመሪያ ቀዶ ጥገና ወይም ደግሞ የአፔንዲክቶሚ የሚባለው ማለት ነው ዋና ሕክምና ነው ማለት ነው። ሙሉ ለሙሉ የትርፍ አንጀትን ቆርጦ ማስወገድ ማለት ነው። ይህ በብዙዎች ሆስፒታሎች የሚሰራ እንዲሁም ደግሞ ወጪ ቆጣቢ ከሚባሉት ነው ማለት ነው። ሁለተኛው የአንቲባዮቲኮችን መጠቀም ነው። እንግዲህ ስለ አንቲባዮቲክስ ስናወራ ኢንፌክሽኖችን ለመቀነስና አሳይተሱን ለመቆጣጠር እጅግ በጣም ወሳኝ ነው ማለት ነው። ሶስተኛ ከፍተኛ የሆነ ወይም ደግሞ ለምሳሌ ብረስት ቢያረግና ወይም ደግሞ ቢፈነዳ ወደ ድንገተኛ ክፍል መግባት ስለሚያስፈልገን የአይቪ ፈሳሾችን ወይም ደግሞ ግሉኮስን፣ ጠንካራ አንቲባዮቲክስ ወይም ደግሞ ኢንፌክሽኖችን መቆጣጠርና እንዲሁም ደግሞ ለመገጣጠሚያ የሚሆኑ ህክምናዎችን ማካሄድ ይኖርብናል ማለት ነው። እንግዲህ ስንጨርስ ስናጠቃልል እንደ ማጠቃለያ አፔንዲክስ ወይም ደግሞ የትርፍ አንጀት የሚባለው ከፍተኛ የቀኝ ሆድ ክፍልን ይዘው የሚመጣ ራዲየት የሚያረግና ወደ ግራ ወደ ቀኙ የሰው የታችኛው ክፍል የሚንቀሳቀስ አይነት ህመም ከተሰማን ወደ ሆስፒታል መሄድና ምርመራ ማድረግ ይኖርብናል ማለት ነው። እንግዲህ ስለ አፔንዲክስ ወይም ደግሞ ትርፍ አንጀት አዲስ መረጃ ካገኙ ደው ሜድን ሰብስክራይብ፣ ሼር ማድረግ እንዳይረሳ እንላለን። መልካም ጊዜ፣ መልካም ቆይታ። እናመሰግናለን።